ሆኖ ትግራይን በሚመለከት እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም፣ ቁጭ በመነጋገር ነው። ምክሬ ጦርነት ይብቃን፣ በአንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው። ከዛ ውጭ ያለው ነገር ልንገዳደር እንችላለን፣ ግን ማሸነፍ የሚባል አባዳን የለም። እሱ ግን በእኔ በኩል ግድያ አያስፈልግም፣ ይብቃን የሚል ሀሳብ አለኝ። ካልሆነ ጠቃሚ ነው ብዬ አላስብም። ስለዚህ ቁጭ ብሎ መነጋገር ችግር ይፈታል የሚል ነው። በዛ ውስጥ ትግራይ እንደሌላው ክልል ተጠቃሚ ይሆናሉ ብዬ አስባለሁ። እንግዲህ አሁን እንደምታውቁት ትግራይ ላይ ችግሩ አለ። በሀገር ደረጃ ያለው እድገትና ለውጥ ትግራይ ውስጥ መኖር አለበት። ይህ እንዲሆን ሰላም ያስፈልጋል። ሰላምን ማሸነፍ አለብን። ለሰላም ዋጋ መክፈል አለብን። ለሰላም አብዛኛውን እድል መስጠት ያስፈልጋል። ከአቅም በላይ ካልሆነ በስተቀረ ወደ ችግር መግባት አያስፈልግም። የኢትዮጵያ አንድነት ሉዓላዊነትና ጥቅሟ እስካልተነካ ድረስ ሰላም ማስቀደም ይገባል። የምናደርገውም እሱን ነው። አማራን በሚመለከት የደረሱ ችግሮች፣ መከራዎች በአማራ ክልል አሉ። ያ ችግር ያ መከራ የሁሉም ኢትዮጵያዊ ችግር ነው። አማራ ሲቆስል፣ አማራ ሲደማ፣ አማራ ሲጎዳ የሚስቅ ኢትዮጵያዊ መኖር የለበትም። የራሱ ቁስል፣ የራሱ መድማት፣ የራሱ ጉዳት ስለሆነ ይህን አስበው በርብርብ ከሰራ አማራ ትልቅ ፖቴንሻል አለው። ሰፊ ወጣት አለው፣ ሰፊ መሬት አለው፣ ሊለማ ሊቀየር የሚችል ቦታ አለው። ያም በማድረግ ፖቴንሻሉን በማውጣት የጠፋውን ጥፋት መቀየር ይቻላል። ቅድም እንዳነሳሁት 820 ሺህ ሄክታር ስንዴ አማራ ክልል ዛሬ አርሷ ያልኳችሁ ባለፉት 3-4 ዓመት ብትደምሩ ይሄ አልነበረም። በጣም ትልቅ ምርታ ነው። ይሄም ማስፋት በሰሊጡ፣ በቦሎቄው፣ በቡናው፣ በሌላ ነገር እያሰፋን ከሄድን የነበረው ኪሳራ እየተቀየረ ይሄዳል። ልማቱም ይመጣል። ለዚህ አንደኛ መሰብሰብ፣ ከግጭት መውጣት፣ መደማመጥ፣ ወደ ልማት ማተኮር ያስፈልጋል። ይሄን ማድረግ ከቻልን ወጣቱ ይሄንን ከሰራ በአጠረ ጊዜ ውስጥ ሊለሙ ከሚችሉ ክልሎች አንዱ የአማራ ክልል ነው። ብዙ የተማረ ሰው አለው፣ ብዙ ወጣት አለው፣ ሰፊ ነው፣ ሊለማ ይችላል። ወደዛ እንዲገባ ተረባርበን መስራት ይኖርብናል። የአፋር እንደተባለው ነው፣ በጣም ትልቅ ፖቴንሻል ያለው ክልል ነው። እኛም ከፈንታሌ እስከ እርታሌ ብለን በዚህ በገበታ ለሀገር የጀመርነው ስራ አለ። መቼም እስካሁን ካያችሁት ነገር በላይ በዛችሁ እንጂ ከፈንታሌ እስከ እርታሌ የጀመርነውን ነገር ብታዩ ትደመማላችሁ። እጅግ አስደማሚ ስራ የጀመርነው እዛ ነው፣ እዚህ ካያችሁት በላይ ማለት ነው። ግን ለማየት አሁን ጊዜው አይመችም። አፋር ብዙ የማደግ አቅም አለው፣ እሱ እናወጣለን። ነገር ግን ኢንዱስትሪያል ፓርክ የሰራነው እኮ ባለፈው ዓመት ነው። አፋር ላይ እርሻ አሁን ስንዴ ቅድም ያልኩት ትንሽ ዝናቡ ቆይቶ ነው የሚገባው። የአፋር ክረምት አይደለም አሁን እዛ ሆት ሲዝን ነው። ግን ከተወሰነ ጊዜ ከአንድ ወር እነዚህ በኋላ ስንዴ ይጀምራል። በስፋት የሚታረስበት ክልል ነው። ለቱሪዝም የሚሆን አቅም አለው። ነፃነቱን አግኝቷል አፋር እንደ ከዚህ ቀደሙ አይደለም።
በዚህ ምክንያት ወደ ልማት መግባት እድሉን አብዝተን መጠቀም ይኖርብናል። በዛው አግባብ እየተሰራ ነው ያለው። ሶማሌን በሚመለከት በነገራችን ላይ ሶማሌ አሁን እየሰራ ያለነው መንገድ ሶማሌ ክልል ከሆነ ጊዜ ጀምሮ አልነበረም። ሰፋፊ አስፋልቶች እየሰራን ነው፣ ትምህርት ቤት እየገነባን ነው፣ ውሃ እያወጣን ነው። ይህንን በፍጥነት አስፍተን ማሳደግ ይኖርብናል። ትልቅ ፖቴንሻል አለ። ውሃው አለ፣ መሬቱ አለ። በቀደም እንዳያችሁት እርሻው የሚገርም ነው። ይሄም ማስፋት ሶማሌ ክልል ራሱን ብቻ ሳይሆን ሌላውን የሚጠቅም አድርገን መምራት ይኖርብናል። ሀረሪና ድሬዳዋ በድምር ማየት ጠቃሚ ነው። ማድረግ በሚገባቸው ልክ አላደጉ፣ እድል አላቸው። የበቀደሙ ፍሪ ትሬድ ዞን ለሀረርም ለድሬዳዋም ለአካባቢውም ከበቂ በላይ ነው። ይዟቸው ይነሳል። ፍሪ ትሬድ ዞን በ1979 ቻይና ሰንዠን የሚባል ቦታ ላይ ስትጀምር ሰንዠን ምንም ከተማ አልነበረም። ዛሬ ከ40 ዓመት በኋላ ሰንዠን የፓሪስን 3 እጥፍ ትልቅ ነው። በጣም ትልቅ ከተማ 20 ሚሊዮን ገደማ ሰው የሚኖርበት ብዙ የሚገርሙ ኢንፍራስትራክቸሮች ያሉበት ቦታ ሆኗል። ይሄ ፍሪ ትሬድ ዞን ከተጠቀምንበት ድሬዳዋንም ሀረርጌንም ያነሳቸዋል። ችግሩ ግን ምንድን ነው? አሁን ፍሪ ትሬድ ዞን አካባቢ ትናንሽ ቆርቆሮዎች ቦታ የመያዝ አጥር ማጠር ሰፋፊ ነገሮች አይቻሉ። ይሄ ጎጂ ነው። ፍሪ ትሬድ ዞን አካባቢ ትላልቅ ህንፃ ነው የሚያስፈልገን እንጂ ትናንሽ አጥር አያስፈልግም። ሽሚያ አሁን ያለው የመሬት ሽሚያ ጥሩ አይደለም። አዳዲስ ከተማ ሊሰራበት የሚችል ቦታ በትናንሽ አጥሮች እና ቆርቆሮች የታጠረ ነው። ታይዋለ ስትሄድ አንተ እሱ መቀየር ነው። የሀረርን ታሪክ ለምስራቅ ምቹ መሆኗን አጠቃላይ የሀረሪ የድሬዳዋ የምስራቅ አካባቢ ህዝብ ባህሪያችሁ እምነታችሁ የተቀራረበ ስለሆነ በጋራ ማንሳት ይቻላል። ያን ለማድረግ ሽሚያው እንዲቆም ወጣቶች የበኩላችሁን ካደረጋችሁ ትልቅ እድል የመጣበት አካባቢ ነው። ባቡሩ አለ፣ ኤርፖርት እንዳልከው አለ፣ ድሬዳዋ ማለት እጅጋም አለ። ኤርፖርት ችግር አይደለም፣ መንገድ አለ። ይሄን ይዘን ካለማን በፍጥነት ሊቀየር የሚችል በጣም ደግ ኤክስትሮቨርት የሆነ ሀሳቡን የሚናገር ህዝብ ነው። የፍቅር ህዝብ ነው። ትንሽ አቅጣጫ ከተሰጠው ይቀየራል። ወጣቶች ያን ሚና መጠቀም ይኖርባቸዋል። ኦሮሚያ ላይ ቅድም እንዳነሳሁት ነው። ኦሮሚያ ሁለት ነገር ነው ያለው። የገባው የነቃው ልማት ውስጥ ነው ያለው። በጣም ብዙ የልማት ስራዎች እየተሰሩ ነው ያሉት። አሁን ኦሮሚያ ውጊያ ምናምን አያስፈልግም። ውጊያ ኋላ ቀር ነው። ምን ያደርጋል? ችግር ካለ መነጋገር ነው። ሸኔን የኦሮሞ ህዝብ ከፈለገ እና ከመረጠ በደስታ ነው የሚሰጠውኛል። ችግር የለብንም። አይ ሪሊ ዳውት ሸኔ ኦሮሞን ሊመራ ይችላል ብዬ ለማሰብ ይቸገራል። ምክንያቱም የኦሮሞን ባህል የኦሮሞን ስነ ምግባር ያዋረደ ነው። የወለጋ ህዝብ ስንት የተቸገሩ ወንድሞቹን አቅፎ ሊበሉ የተቸገሩ ሰዎች ሀብታም ባለእርሻ ባለአይሱዙ ያደረገ አቃፊ ህዝብ ገዳይ ነው ያደረገው። ይህ መጥፎ ጥቁር ጠባሳ ነው። ይሄን ይዞ መሪ መሆን አስቸጋሪ ነው። ወጣቶች መንቃት አለባቸው። ውጊያ አያስፈልገንም። ኦሮሞ እርስ በርሱ የሚገዳደለው ከዚህ በኩል ፖሊስ ነው፣ ከዚህ በኩል ሸኔ ነው፣ ከዚህ በኩል ልዩ ኃይል ነው። በየቀኑ ሰው ይሞታል። አያስፈልግም። ይሄ መቆም አለበት። ወደ ሰላማዊ መንገድ መካሄድ ያስፈልጋል። ልማት ማፋጠን ያስፈልጋል። እንደ ሌሎች ክልሎች ከፍተኛ የማደግ እድል ያለው ክልል ነው። እንደተባለውም አብዛኛው ህዝብ ልማት ውስጥ ነው ያለው። አብዛኛው ህዝብ ከብልጽግና ጋር ነው ያለው። ለዚህ ነው ጦርነት ያሸነፍነው። ለዚህ ነው ልማት የምናሸንፈው። የኦሮሞ ወጣት ለውትድርና እና ሲባል ይሰለፋል፣ ለግሪን ሌጋሲም ሲባል ይሰለፋል፣ ለልማት ሲባል ይሰለፋል። ይህም ማስፋት ያስፈልጋል። ሀገር በሚጠቅም ደረጃ ማስፋት ያስፈልጋል። ቤኒሻንጉል ምን ያስፈልጋል ከህዳሴ በላይ? ህዳሴ እንኳን ለእናንተ ለእኛም፣ ቤኒሻንጉል የሚያስፈልገው እነዛን አይላንዶች ቶሎ ብሎ ወደሚጠቅም ልማት መቀየር፣ ኤርፖርቶች መስራት። መቼም ገነት ነው፣ በጣም የለማ የሚያምር ሀገር ነው። መጠቀም የቤኒሻንጉል ወጣቶች አማራውም ኦሮሞውም ደቡብም ሁሉም ወንድም ጋር ተባብሮ መስራት ነው። በነገራችን ላይ ስልጣኔ ቢኖር መሰረተ ልማት ቢኖር ቤኒሻንጉል ክልል ብቻ ለሁሉ ኢትዮጵያ ይበቃል። የቦታ ችግር ኢትዮጵያ የላትም። ያለው ችግር እዚህ ነው። ስለ ቦታ መጫረቱን መሻማቱን ትተን ተባብረን በትብብር ብንሰራ ለሌላ መትረፍ እንችላለን። ቤኒሻንጉል ብቻውን ይበቃናል። ቤኒሻንጉል አይሰራም በየቀኑ ካላሰፋው ይላል። ኦሮሚያ አይሰራም በየቀኑ ካላሰፋው ይላል።
አማራ አይሰራም በየቀኑ ማስፋት ምን ያደርጋል ካልሰራህበት? ያስከውን ሳታለማ ይሄ ድንበር አይደለም ወሰን ነው። እኔ ከራበኝ ከቸገረኝ ባህር ዳርም መቀሌም አሶሳም ጋምቤላም መስራት ይችላል፣ መብቴ ነው፣ ኢትዮጵያዊ ነኝ። ዋናው የልማት ስራ ማምጣት ነውና ይሄንን አቁመን ከሰራን ተስፋ አለ። በዚሁ ጋምቤላ እንደተባለው ነው፣ በጣም የሚገርም ሀገር ነው ጋምቤላ። በጣም ከርሰ ምድሩም ውሃውም ጫካውም ይገርማል። እና ጋምቤላዎች አንድ አስተማሪ አባባል አላቸው። በአንድ ወቅት አንድ የጋምቤላ ሰው በጣም ልፍቶ ጥሮ ግሮ ብዙ ፍራፍሬዎች ተክሎ ቤተሰብ ያኖራል እና ቤተሰብ እያኖረ ልጁ ስራ ያግዘው። ያው ጋምቤላ እንደተባለው ሳይዘራ ነው ይበቅለው። በጣም ለማገር ነው የበቀለ የበላ አይሰራም። እና አባቱ የልጁን ነገር መክሮ ተቆጥቶ አቃተው። ታሞ ሊሞ ሲደርስ ጓደኞቹን ሽማግሌዎች ጠራ። ልክ ስሞት ቤቴን አቃጥሉት፣ እርሻዬን በሙሉ አቃጥሉት፣ ፍራፍሬውን በሙሉ አቃጥሉት፣ ባዶ መሬትና የቀረ ወንድሞቹን ለዛ ጅሎን ልጄ አስረክቡት አላቸው። እምቢ እንዳይሉ ቃል ገብተዋል። እሺ እንዳይሉ ትንሽ ግራ ይገባል። ለምን ሲባሉ ችግርን አይቶ ካልሰራ በስተቀረ እሱም ቤተሰቡም ይጠፋሉ። ታላቅ ነው፣ አደራ ማለት አለብኝ፣ አጥፉና ስጡልኝ አሏቸው። እነዛ ሽማግሌዎች እንደሞቱ አጥፍተው ሁሉን ነገር አስረከቡት ለሰውየው። መጀመሪያ አንገራገረ፣ ተቸገረ፣ በኋላ እየቆፈረ ችግር ስለሆነ እየሰራ ከአባቱ በአስር እጥፍ ያደገ ሀብት ያለው ሀብታም ሰው ሆነ ይባላል። በምን? በመስራት። ይህን የጋምቤላ ከሰማው በኋላ ከውጮች ደግሞ ነገር ሰማው። አንድ የአሜሪካ ሰው አያቴ 10 ኪሎሜትር ተጉዞ ስራ ይሰራ ነበር። አባቴ ደግሞ 5 አደረገው፣ የሚጓዝበትን አሳጠረው። እኔ ደግሞ ካዲላክ የሚባል መኪና ገዛው። ካዲላክ በንጽጽር ረከስ ያለ መኪና ነው። ልጄ ደግሞ ማርሴዲስ መኪና አለው፣ ከካዲላክ የበለጠ ማለት ነው። የልጄ ልጅ ደግሞ ፌራሪ፣ ከማርሴዲሱም ከካዲላክ የሚበልጥ መኪና አለው። የልጄ ልጅ ግን ተመልሶ በእግሩ ይሄዳል አለ። ምን ማለት ነው ይሄ? የሚሰሩ የሚለፉ አባቶች መጠነኛ ያወርሳሉ፣ ከተከትሎ የሚሰራ ደግሞ የተሻለ ያመጣል። አጠቃላይ ነገር ምቾት ሲሆን፣ አልጋ በአልጋ ሲሆን፣ መኪና በመኪና ሲሆን ደግሞ ሰው የሚበላ እንጂ የሚሰራ ስለማይሆን ያለውን ሁሉ ሽጦ ተመልሶ እግረኛ ይሆናል ማለት ነው። አልበርት አንስታይን 3ኛው የዓለም ጦርነት በምን እንደሚነሳ አላቅም፣ 4ኛው ግን በድንጋይና በዱላ እንደሆነ አውቃለሁ አለ። 3ኛው ከተነሳ ሁሉን ስለሚያጠፋው ከዛ ተመልሶ ጥንታዊ ጋሪዎች ሆነ በዱላና በድንጋይ መደባደብ ይጀምራል ማለት ነው። በጣም ድሎት ሲበዛም ስንፍናን ያመጣል ማለት ነው። ደቡብ አብዛኛው እየተመለሰ ነው፣ ወደፊትም ይመለሳል። በሰላም መመለሱ በጣም ጥሩ ነገር ነው። ልማት ያስፈልጋል፣ ሰላማዊ የሆነ እሳቤ ያስፈልጋል። የመጣውን እድል መጠቀም በጣም ጠቃሚ ነው። ስንት ዓመት ተጠይቆ ሳይቻል ቀርቶ አሁን በሰላም የክልል ጥያቄ ሲመለስ አቢዩዝ ማድረግም አስፈላጊ አይደለም። እና ደቡቦች ጥሩ ጅምር ነው ያለው። በተረጋጋ በሰከነ መንፈስ ጥያቄያችሁ ይመለሳል፣ ወደ ልማት እንድንሄድ ማድረግ ይኖርባቸዋል። የተጀመረውን የፖለቲካ መልስ ወደ ልማት መልስ ማስፋት ማሳደግ ያስፈልጋል። ደቡብ ምዕራብ ቅድም እንዳነሳሁት ነው፣ የተጀመሩ ጉዳዮች አሉ፣ የሚቀሩ አሉ፣ እነሱን ሰርተን እናፋጥናለን። ሲዳማም እንደዚሁ፣ ያው አዋሳ፣ ባህር ዳር። ኢትዮጵያ ውስጥ ምርጥ ከተማ ከተባለ ባህር ዳርና አዋሳ ነው። ባህር ዳር ውሃ አለው፣ በጣም የሚያምር አቀማመጥ አለው፣ የከተማው ነገርም ያምራል። የሚቀረው ህንፃ ማሳመር ነው። ብልጽግና ሲመጣ ህንፃ ያምራል። ከዛ በኋላ ባህር ዳር ከየትኛውም ከተማ አታንስም። ዛፍ አላት፣ ጫካ አላት፣ አበባ አላት። አዋሳም እንደዚሁ ነው። ሌሎች ብዙ ስራ ያስፈልጋቸዋል እንደ አዋሳ እንደ ባህር ዳር ለመሆን። ጅማ እንደ አዋሳ ለመሆን በጣም ብዙ ስራ ያስፈልገዋል፣ ገና ብዙ ስራ። ህንፃው ችግር የለውም፣ ብር ሲመጣ ይሰራል። ዋናው ከተፈጥሮ ጋር ያለውን
ውህደት መጠበቅ ነው። እና አዋሳ ለቱሪስት መቻለች። ከዚህ እስከ አዋሳ ሃይዌ አለ፣ ኦልሞስት አልቋል። ከዚህ እስከ አዋሳ 4-5 ሀይቅ አለ። ከዚህ እስከ አዋሳ ስትጓዙ እርሻው ሻላ፣ አብያታ፣ ላንጋኖ አካባቢ ያሉ በሺ የሚቆጠሩ አዋፋት ለቱሪስት መስህብ ይሆናሉ። መንገዱ አለ፣ ኤርፖርት አለ፣ ሌኮች አሉ። ሲዳማ ኦሮሚያ ሳይባል አስተሳስሮ ለቱሪስት እንዲመች አድርጎ ካለሙት በአጠረ ጊዜ ውስጥ ማደግ የሚችል ክልል ነው። በድምሩ ሁሉም ክልሎች የማደግ እድል አላቸው። ሁሉም ክልሎች መሪ አላቸው። ሁሉም ክልሎች ወጣት አላቸው። እዚህ መታችሁ ካያችሁ እዛ ወስዳችሁ ማባዛት፣ አሳምራችሁ አልቃችሁ መስራት ከሁላችሁ ይጠበቃል። እኔን ሲዳማ መተህ፣ ጅማ መተህ፣ ጅጅጋ መተህ ፍሬንድሺፕ ስራ ካላችሁኝ ብዙ ጊዜ ይፈጅባችኋል። ሰርቼ አሳይቻችኋለሁ፣ እናንተ ደግሞ አባዙት። ይሄ ማለት እኔ አልሰራም ማለት አይደለም፣ ግን አትጠብቁኝ፣ ጀምሩት ለማለት ነው። ማጽዳቱን መትከሉን ጀምሩት። እኔም ደግሞ ስመጣ አቅም በፈቀደ መጠን ይደመራል ሀሳቡ። የእናንተ ልፋትና የኔ ይደመርና በአጠረ ጊዜ ውስጥ ልማቱ ይመጣል። የመጨረሻው ጥያቄ ዩኒቨርሲቲ የሚመለከት ነው። ዩኒቨርሲቲን በሚመለከት ሁለት ሶስት ነገር ማየት ጠቃሚ ነው። አንደኛ ዩኒቨርሲቲዎች ምንም ብናማራቸው በጣም ምርጥ ምርጥ ስራ እየሰሩ ያሉ ዩኒቨርሲቲዎች አሉ። አሁን ለምሳሌ ዶክተር ፍሬው የባህር ዳር ዩኒቨርሲቲ በግቢ ውስጥ የጀመረው የልማት ስራ የሚደነቅ ነው፣ በጣም የሚደነቅ ነው። ባጠረ ጊዜ ውስጥ ዩኒቨርሲቲ ግቢውን ለማሳመር ከፍተኛ ጥረት እየተደረገ ነው። አርሶ አደር ለመርዳት ከፍተኛ ጥረት የተደረገ ነው። በጣም ጥሩ ነው። ይሄ አሰላ ላይ የዛሬ ዓመት የነበረው ዩኒቨርሲቲነት ዛሬ በጣም ይለያያል። የዛሬ ዓመት አይመችም ነበር። አሁን በጣም ብዙ ስራ ይሰሩ ነው። የቦንጋ ዩኒቨርሲቲ በጣም በጣም ጥሩ ስራ ይሰሩ ነው። ሌሎቹም እንደዚሁ ይሞክሩ አሉ። ለማልማት፣ አርሶ አደር ለማገዝ፣ ሃይ ስኩል ለማገዝ ጥረት የሚያደርጉ ዩኒቨርሲቲዎች አሉ፣ መምህራንም አሉ። ስለ እነሱ እኔም ኢትዮጵያም ታመሰግናቸዋለች። ሁለተኛው የዩኒቨርሲቲ መምህራንም እናንተን መገንዘብ ያለባችሁ፣ ኢትዮጵያ ደሃ ሀገር ናት። አሜሪካ እንኳን ዩኒቨርሲቲ ተማሪ አስገብታ አትቀልብም። ዩኒቨርሲቲ ሰው ከደረሰ ራሱ ማስተማር ነው ያለበት እንጂ ለአስተማሪም ደሞዝ ለተማሪም ቀለብ አይነት ጥያቄ እንደ ኢትዮጵያ ላሉ ደሃ ሀገራት ኢኖቬተርስ አይፈጥርም። ዩኒቨርሲቲዎች ኦቶኖመስ ሆኖ ራሳቸውን ማስተዳደር አለባቸው። ሃይ ስኩል ላይ ኢንቨስት ካደረግን እኛ እሱ እንደ በቂ መወሰድ አለበት። ዩኒቨርሲቲ ሆኖ ገንዘብ አምጥቶ የራሱን ደሞዝ መክፈል የማይችል ከሆነ ኢትዮጵያን ማሳደግ አይችልም ማለት ነው። ሃርቫርድ መንግስትን አይጠይቅም በጀት፣ ኦክስፎርድ አይጠይቅም በጀት፣ ኬንያ ብትሄድ ምናምን ዩጋንዳ ብትሄድ አይጠይቅም በጀት። እዚህ ግን ቀለቡም ደሞዙም ሁሉ ነገር የሚጠየቅ ከሆነ ችግር አለ። ሁለተኛ የዩኒቨርሲቲ መምህር ስታንዳርድ አለው። በሴሚስተር 4 ክሬዲት አወር 5 ክሬዲት አወር አስተምረህ ዩኒቨርሲቲ መምህር ነኝ አይባልም፣ ተጋባዥ መምህር ነኝ ነው የሚባለው። አሁን ችግሩ የሆነው በጅምላ መታየት የለበትም። ዩኒቨርሲቲ መምህራን አርሶ አደር ጋር የሚውሉ የሚመራመሩ፣ ግቢ የሚቀይሩ፣ ለመንግስት ሀሳብ የሚያቀርቡ፣ ተአምር የሚሰሩ ሰዎች አሉ። እነዚህም ማመስገን ያስፈልጋል። ሶስትም አራትም ክሬዲት አወር እያስተማሩ በሳምንት አንድ ቀን ዩኒቨርሲቲ ግቢ ውስጥ እየተቀመጡ ሌላውን ቀን ደግሞ ሌላ ቦታ እየዋሉ ፌስቡክ ላይ እየቆዩ ዩኒቨርሲቲ መምህር ነኝና አድማ አረጋለሁ የሚሉ ሰዎች ደግሞ አሉ። ይሄ ጥሩ አይደለም፣ ለእነሱም ጥሩ አይደለም። አድማ ቢደረግ ይዘጋ ዩኒቨርሲቲ፣ አድማ ቢደረግ የበለጠ ገንዘብ ይከስራል። ከዛ ምን እናገኝ? ጥቅም አናገኝ። ደረጃ በደረጃ ጥያቄ እየመለስን ብንሄድ ለሁላችን ጠቃሚ ይሆናል። የሁላችን ችግር ነው። ሁላችን ላይ በየደረጃ እየፈታን መሄድ አለብን። ከሀገር አቅም ጋር መታየት አለበት። ኢትዮጵያን በሚያሳድግ መታየት አለበት። በዚህ አግባብ ከታየ ጥያቄው አግባብ አይደለም። በቂ ደሞዝ አላቸው ለምን ጠየቁ የሚባል አይደለም። ችግር አለ። እውነታቸውን ነው። መታረም ያለበት ነገር አለ። ባለፈው አመት ተኩል ጂኤጂ ስንወስን፣ ጂኤጂ በጣም ብዙ አመት ቆይቷል። ከ30 ቢሊዮን ብር በላይ በጀት ጠይቆናል። ቀላል ነገር አይመስላችሁ። በአገር ደረጃ ስለሆነ አጠቃላይ በጀት ይወስድብናል። በጀቱን በሙሉ ደሞዝ ከፍለን ልማት የማንሰራ ደግሞ ከሆነ ትክክል አይመጣም። እና ጥያቄያቸው ፌር የሆነበት አለ። አቅም በፈቀደ መጠን እንመልሳለን። ከእነሱ ግን ብዙ እርዳታ
ብዙ ድጋፍ እንደምንፈልግ በወዲው ግንዛቤ ይወሰድ ጥሩ ነው። ከዛ ውጭ ያለው የፖለቲካ መጠቀሚያ መሆን ብዙ ፋይዳ የለው። ሞር እየተካረረ ስለሚሄድ ያለውንም ያሳጣንም ሄደውና ትክክል ስለማይመጣ ቆም ብሎ ማሰብ ያስፈልጋል። ዩኒቨርሲቲ አመራሮች፣ ፕሬዝዳንቶች፣ ቦርዶች መፈተሽ አለባቸው። ማን ነው መምህር ያለው ነው? ማን ነው ያገዘ ያለው? ማን ነው ያገዘ ያለው? መለየት ያስፈልጋል። ያንን ካደረግን መልካሞች እየደገፍን የማይሰሩ ደግሞ እንዲሰሩ የምናደርግበት እድል ይፈጠራል። አጠቃላይ አቅጣጫው በአምስት ዲ መውሰድ ነው። አንደኛው ዲ ዲያሎግ ነው። ለሰላም አብሮ ለመኖር ለማደግ መፍትሄው ዲያሎግ ብቻ ነው፣ ንግግር ብቻ ነው። ስልጣን ለመጋራት፣ ህገ መንግስት ለመቀየር፣ ጠቅላይ ሚኒስትሩን ለማባረር፣ ለሁሉም ነገር ዲያሎግ ነው። ከዛ ውጪ ጉልበት ከሆነ ያው እንዳያችሁት ብዙ ያዋጣ። ዲያሎግ በጣም ኢምፖርታንት ነው። ለትዳር ኢምፖርታንት ነው፣ ለጓደኛ ኢምፖርታንት ነው፣ ለዩኒቨርሲቲ ኢምፖርታንት ነው፣ ለሃይ ስኩል ኢምፖርታንት፣ ለሁላችንም ንግግር ያስፈልጋል። ዲያሎግ ምክክር። ሁለተኛው ዴቨሎፕመንት ነው። በየቀኑ ልማት ላይ ካልሰራን፣ አሁን ባለው ደህንነት፣ አሁን ባለው ስራ አጥነት፣ አሁን ባለው ዲማንድ ዴቨሎፕመንት ላይ ፎከስ ካላደረግን በስተቀር አንዘልቀውም። ልማት፣ ብልጽግና፣ መጽዳት፣ መትከል፣ ማሳመር፣ ማብቀል፣ መሸጥ፣ መፍጠር ያስፈልጋል። ሶስተኛው ዴሞክራሲ ነው። ነገር በክላሽ ሳይሆን በምርጫ፣ ነገር በኃይል ሳይሆን በህግ ማስፈጸም። በህግ ካልሆነ በስተቀር ሁለት ኃይለኞች ሲደባደቡ ብዙ ሰዎች ይጎዳሉ። ዴሞክራሲን መንግስትም ተቃዋሚም ወጣትም አዛውንትም መለማመድ አለበት። በህግና በህግ ብቻ ወደ ስልጣን መምጣትን ሀገር ማስተዳደርን መለማመድ ያስፈልጋል። ሶስተኛው ዲፌንስ ነው። ሀገራችንን፣ የሀገራችንን ጥቅም፣ ህልውናችንን፣ ሉዓላዊነታችንን መከላከል አለብን። we have to defend our interests። ለዚህ ደግሞ ተቋም ያስፈልገናል። አራተኛው ዲፕሎማሲ ነው። እርስ በርስም ከጎረቤትም ከሩቅም ዲፕሎማሲ ያስፈልጋል። ዲፕሎማሲ፣ ዲፌንስ፣ ዴሞክራሲ፣ ዴቨሎፕመንት፣ ዲያሎግ፣ እነዚህን ከያዘ ወጣት፣ እነዚህን ከያዘ ፖለቲከኛ፣ እነዚህን ከያዘ ሀገር አትጠራጠሩ፣ ብዙ ችግር እንፈታለን። ብዙዎች ፈተዋል፣ እኛም እንፈታለን። በዚህ አግባብ አካባቢያችን የምናለማ፣ ሰላማችን የምናረጋግጥ፣ ብልጽግናችን የምናመጣ፣ እርስ በርስ የምንዋደድ፣ ለጥፋት ይቅር የምንባባል ከሆነ የኢትዮጵያን ብልጽግና ማረጋገጥ ይቻላል። ከዚያ ውጭ ያለው አማራጭ ግን ጥፋት ነው፣ አይጠቅም። እናንተ ወጣቶች በጣም እድለኞች ናችሁ። ኢትዮጵያ ውስጥ ብዙ ሚሊዮን ወጣት እያለ ከዚያ ውስጥ ተመርጣችሁ አይታችሁ ለውይይት እድል አግኝታችኋል። እንዳታባክኑት። ብዙ መሪ የሚወጣው ከዚህ ውስጥ ነው። በማላዘን፣ በማኩረፍ፣ በመሳደብ ጊዜ አታባክኑ። ወደምትፈልገው ህልምህ፣ ወደምትፈልገው ማንነትህ፣ ወደምትፈልገው አስፕሬሽን ለማደግ የምትተጋሁን በፖዚቲቭ ኢነርጂ የምትፈልገው ላይ ድዌል አድርግ። የምትጠላውን ተወ። ደህንነትን ተወ። ብልጽግና ላይ ድዌል አድርግ። ጦርነትን ተወ። ሰላም ላይ ድዌል አድርግ። ደሞዝ ጭማሪ አልተጨመረልኝም ተወና የአመት ደሞዜን በወር ቀይረዋል ላይ አስፋይ አድርገ ስራ። ይመጣል። አንተ ኢንፋይናይት ፖቴንሻል ያለ ብቁ ዜጋ ነህ። ከገባህና በነቃ አእምሮ ከሰራ የፈለግከውን ትሆናለህ። የፈለግከውን ለመሆን ግን ኔጌቲቭ ነገሩን መተው ያስፈልጋል። መደመር ያስፈልጋል። መተጋገዝ ያስፈልጋል። መተባበር ያስፈልጋል። ይሄንን ካደረጋችሁ እናንተ ለኢትዮጵያ ሳይሆን ለአፍሪካ ትተርፋላችሁ። ይሄን ደግሞ በእኛ እድሜ የምናየው ይሆናል። በርቱ፣ አገራችሁን ውደዱ፣ ቤተሰቦቻችሁን አክብሩ፣ ተፈጥሮን ጠብቁ፣ ፈጣሪን ፍሩ፣ ፈጣሪን አክብሩና አመስግኑ። ይሄንን ካደረጋችሁ ወደፊት ያለው መንገድ የቀና ነው። ስላገኘኋችሁ ስለተወያየን እጅግ አድርጌ አመሰግናለሁ።